ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን ከናሁ ቴሌቪዥን የዕለተ ረቡዕ ሚያዝያ 16 ቀን 2016 ዓመተ ምህረት የቀን ዜናችን ወደ እናንተ የሚደርስበት ጊዜው አሁን ነው። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚ ዜና አለፍን። በሁለቱ ክልሎች የወሰን ይገባኛል ውዝግብ በሚነሳበትና ሌሎች አካባቢ በተፈጠረው ግጭት የተፈናቀሉ ሰዎች ቁጥር በከፍተኛ ሁኔታ መጨመሩንና ከ50 ሺህ ማለፉን የመንግስታቱ ድርጅት አስታወቀ። በሰሜናዊ ኢትዮጵያ ከሚገኙ አላማጣና ሌሎች ግጭት የተከሰተባቸው አካባቢዎች የተፈናቀሉ ሰዎች ወደ ሰሜን ወሎ ዞን ቆቦ ወረዳ አጎራባችና በዋግምራ ዞን ሰቆጣ ከተማ መሸሻቸውን የተባበሩት መንግስታት ድርጅት በትላንትናው ዕለት ባሰራጨው መረጃ አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበያ ቢሮ በራያ አካባቢ ካለፈው ሳምንት ጀምሮ በተፈጠረው ውጥረት ሳቢያ ከአላማጣ አካባቢ ወደ ቆቦና ሰቆጣ ከተፈናቀለው ህዝብ ከ50 ሺህ በላይ መድረሱን አስታውቋል። 42000 ተፈናቃዮች ቆቦ ከተማ እንዲሁም 8300 ተፈናቃዮች ደግሞ ሰቆጣ እንደገቡና አብዛኞቹ ሴቶችና ህጻናት መሆናቸውን ቢሮ ገልጿል። የተፈናቃዮች ቁጥር ከአንድ ሳምንት በፊት ሚያዝያ 8 ቀን 2016 ዓ.ም ምረት ከተመዘገበው በሶስት እጥፍ ጨምሯል ሲል የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ገልጿል። ይህንንም ተከትሎ በሺዎች የሚቆጠሩ ሴቶችና ህጻናት በህይወት ለመትረፍ አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸው ማሳሰቢያ ሰጥቷል። በአላማጣና ቆቦ መካከል የትራንስፖርት አገልግሎት እንደቀጠለ መሆኑን የጠቀሰው ቢሮ በቅርቡ በአላማጣና ማይጨው ከተሞች መካከል የትራንስፖርት አገልግሎት እንደገና እንደሚጀመር አስታውቋል። ሆኖም ከወልዲያ ወደ ሰቆጣ የሚወስደው መንገድ ደህንነቱ አስተማማኝ ባለመሆኑ ወደ ሰቆጣ የሄዱ ተፈናቃዮች እስካሁን ለረድኤት ድርጅቶች ተደራሽ አይደሉም ተብሏል። ቢሮ ለአዲሶቹ ተፈናቃዮች ድጋፍ ለማድረግ ለረድኤት ድርጅቶች ጥያቄ ማቅረቡንም ጠቅሷል። ባለፉት 9 ወራት ለሽብር ስራ ሊውል የነበረ ከ140 ሚሊዮን ብር በላይ በቁጥጥር ስር መዋሉን የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አስታወቀ። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በ2016 በጀት ዓመት የ9 ወራት እቅድ አፈጻጸሙን ይፋ ባደረገበት መድረክ ላይ ለሽብር ስራ ሊውል የነበረ ከ140 ሚሊዮን ብር በላይ በቁጥጥር ስር መዋሉን ገልጿል። የቢሮ የ9 ወራት እቅድ አፈጻጸም ሪፖርት ያቀረቡት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ የእቅድ በጀት ዝግጅት ክትትልና ግምገማ ዳይሬክተር አቶ ማስረሻ ሀብቴ ባለፉት 9 ወራት በመዲናዋ የሚፈጸሙ ወንጀሎችን ለመከላከል በተሰራ ስራ ለሽብር ተግባር ሊውል የነበረ 140 ሚሊዮን 217 ሺህ ብር ተይዟል። በተጨማሪም 2,877,691 ሐሰተኛ የኢትዮጵያ ብር፣ 721,816 ሐሰተኛ የአሜሪካ ዶላር መያዙን ገልጸዋል። በመዲና ሐሰተኛ የኢትዮጵያ የብር ኖት ሲያትሙ በተገኙ አካላት ላይም ሕጋዊ እርምጃ ተወስዷል ብሏል። ዳይሬክተሩ አክለውም ሕገወጥ የገንዘብ ዝውውርን ለመከላከል ሰፊ ስራ እየተሰራ መሆኑንም በሪፖርታቸው አመላክቷል። ዜናዎቻችን ቀጥለዋል። ከየመን የባህር ዳርቻ ወደ ጅቡቲ በመጓዝ ላይ ሳለች በጀልባ መገልበጥ የሞቱ ኢትዮጵያውያን ስደተኞች ቁጥር 21 መድረሱ ተገለጸ። ከትላንት ወዲያ ምሽት ከየመን የባህር ዳርቻ ልዩ ስሙ አራህ የተባለ ስፍራ 77 ኢትዮጵያውያን ህገወጥ ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረች ጀልባ ጎዶሪያ አካባቢ መገልበጧን ተከትሎ 16 ኢትዮጵያውያን መሞታቸውን ናሁ ቴሌቪዥን በትላንትናው ዕለት መዘገቡ ይታወሳል። እንዲሁም አብረው በጀልባዋ ተሳፍረው የነበሩ 28 ኢትዮጵያውያን እስካሁን አለመገኘታቸውን የጅቡቲ ኢትዮጵያ ኤምባሲ ማስታወቁ አይዘነጋም። በሌላ በኩል 33 ፍልሰተኞች በህይወት ተርፎ ድጋፍ እየተደረገላቸው መሆኑም ተገልጿል። የጀልባዋን መገልበጥ ተከትሎ ከሞቱት በተጨማሪ የ28 ኢትዮጵያውያን ፍልሰተኞች የደረሱበት አለመታወቁ ተገልጾ ነበር። አሁንም በቀጠለው የፍለጋ ሂደት ግን ትላንት ምሽት በጠቅላላ የሟቾች ቁጥር 21 ሲደርስ እስካሁን 23 ሰዎች የገቡበት አልታወቀም ሲል ዓለም አቀፍ የፍልሰተኞች ድርጅት አስታውቋል። የስነ ምግባር ጥሰት በፈጸሙ የኢትዮጵያ ኤሌክትሪክ አገልግሎት 52 አምራችና ሰራተኞች ላይ እርምጃ ተወሰደ። ባለፉት 9 ወራት ከቀረቡ 95 ጥቆማዎች 36 አምራቾችና ሰራተኞች ጥፋተኛ መሆናቸው በመረጋገጡ እርምጃ መወሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የቀሪዎቹ ጉዳይ ደግሞ በዲሲፕሊን ኮሚቴ በመታየት ሂደት ላይ እንደሚገኝም ተመላክቷል። በተጨማሪም በ2015 በጀት ዓመት ጥቆማ ቀርቦባቸው እርምጃ ሳይወሰድባቸው በሂደት ላይ በሚገኙ ጉዳዮች ላይ
ላይ ክትትል ተደርጎ በ16 አምራችና ሰራተኞች ላይም አስተዳደራዊ እርምጃ ተወስዷል ብሏል ተቋሙ። በአጠቃላይ ካለፈው በጀት አመት ተላልፎ በሂደት ላይ የነበሩ ጥቆማዎች ጨምሮ በ52 የተለያዩ የስነ ምግባር ጥሰቶች 108 አምራችና ሰራተኞች ጥቆማ ቀርቦባቸዋል መባሉን ከአገልግሎቱ የተገኘው መረጃ አመላክቷል። ከነዚህ መካከል 17 የጽሁፍ፣ 31 የደሞዝ፣ ሁለት ስንብት፣ አንድ ሰራተኛ ከደረጃ የማንሳትና አንድ ሰራተኛ ነጻ መሆኑ ተጠቅሷል። የቀሪ 54 ሰራተኞች ኃላፊዎች ጉዳይ ደግሞ በሂደት ላይ እንደሚገኝ ነው የተመለከተው። የተከበራችሁ ውድ ተመልካቾቻችን ከናሁ ቴሌቪዥን ወደ እናንተ የሚደርሰው የቀን ዜናችን ቀጥሏል። አሁን ደግሞ ከባህር ማዶ ወደ ያዝነው መረጃ አለፍን። በኬንያ በሕክምና ባለሙያዎች የተደረገው አድማ ሁለት ወር ማስቆጠሩ ተሰማ። በኬንያ መንግስትና የስራ ማቆም አድማ በሚያደርጉ ዶክተሮች መካከል የተደረገው ድርድር ባለመሳካቱ ምክንያት በህዝብ ሆስፒታሎች የጤና እንክብካቤ የሚፈልጉ ኬንያውያን ስቃይ የበለጠ እንዲራዘም ምክንያት ስለመሆኑ ተመላክቷል። የኬንያ የሕክምና ባለሙያዎች ፋርማሲስቶች፣ የጥርስ ሐኪሞች ህብረት በደሞዝ አለመግባባትና ሰልጣኝ ዶክተሮች ባለመቅጠር ምክንያት የተነሳው የስራ ማቆም አድማ ሁለተኛ ወሩን መያዙ ተመላክቷል። በፕሬዝዳንት ዊሊያም ሩቶ የተመራው የካቢኔ ስብሰባ ከተጠናቀቀ በኋላ በዶክተሮች የደሞዝ ክፍያ ላይ ከተፈጠረው አለመግባባት ውጪ የዶክተሮች ቅሬታ መፈታቱን የሀገሪቱ መንግስት አስታውቋል። መንግስት ለስራ ልምምድ ዶክተሮች እንዲከፍል የተጠየቀውን የ1500 ዶላር ክፍያ ዘላቂነት የሌለው ጥያቄ ሲል ያወገዘው ሲሆን 520 ዶላር ብቻ እንደሚከፍል አስታውቋል። በመጨረሻም የዶክተሮች ማህበር ወደ ስራ የመመለስ ሀሳብን ውድቅ ያደረገ ሲሆን አከራካሪ የደሞዝ ጉዳይ ለድርድር የሚቀርብ አይደለም ብለዋል። በመጨረሻም በጋዛ ሆስፒታሎች የጅምራ መቃብሮች መገኘታቸውን የተባበሩት መንግስታት ድርጅት ገለጸ። እስራኤል በፈጸመችው ተደጋጋሚ ወታደራዊ ጥቃት በመቶዎች የሚቆጠሩ ሴቶችና አረጋውያን በጋዛ ሆስፒታል በጅምላ መቀበራቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታውቋል። የቢሮ ኃላፊ ቮልከር ተርክ በትላንትናው ዕለት እንዳስታወቁት በግዛቷ የሚገኙ የናስርና አልሺፋ የሕክምና ተቋማት በእስራኤል ወታደሮች መውደማቸውና የጅምላ መቃብሮች መገኘታቸውን አረጋግጧል። ሁኔታውንም እጅግ አሳፋሪ ነው ብለውታል። የፍልስጤም ባለስልጣናት በበኩላቸው በእስራኤል የመከላከያ ሰራዊት ባካኒዮስ ግዛት በሚገኘው የናስር ሆስፒታል ጥቃት በፈጸመ በርካታ አስክሬኖች በጅምላ ተቀብረው መገኘታቸውን ተናግረዋል። ቮልከር ተርክ በሐማስና እስራኤል መካከል ግጭት ከጀመረበት ጊዜ አንስቶ 1.4 ሚሊዮን የሚሆኑ ፍልስጤማውያን ተፈናቅለው ወደሚገኙበት ራፋ ድንበር ላይ በድጋሚ ጥቃት እንዳትፈጽም አስጠንቅቋል። አያይዘውም ሰብአዊ መብቶችን በተጻረረ ሁኔታ የተፈጸሙ ድርጊቶችን በተመለከተ ገለልተኛ የሆነ ምርመራ እንዲደረግም አሳስቧል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁን እስራኤል በራፋ ላይ ጥቃት ሳታደርስ ጠቅላላ ድል የማድረግ ዓላማዋን ማሳካት እንደምትችል አበክረው ተናግሯል። እስራኤል በተደጋጋሚ በሰላማዊ ሰዎች ላይ ጥቃት ትፈጽማለች በሚል የሚቀርብባትን ክስ አስተባብላለች። ነገር ግን ብዙ ጊዜ ቴልአቪቭ በሆስፒታሎች ውስጥ ጥቃት ለመክፈት የተገደደችው የሐማስ ታጣቂዎች ተቋሙን እንደ ምሽግ ይጠቀማሉ በሚል ጥርጣሬ መሆኑ ታውቋል። ዘገባው የአርቲ ኒውስ ነው። የተከበራችሁ ውድ ተመልካቾቻችን ከናሁ ቴሌቪዥን የዕለተ ረቡዕ ሚያዝያ 16 ቀን 2016 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።